ሰላም የሪፖርተር ኢትዮጵያ ተከታታዮቻችን፣ የዛሬ ግንቦት 24 ቀን 2014 ዓ.ም አበይት ዜናዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። በቀዳሚው ዜና የመከላከያ ሰራዊት አባል የነበሩና የሆኑ ግለሰቦች በቡድን በመደራጀት ባለሀብቶችን ኢላማ አድርገው ሙስና በመፈጸማቸው መከሰሳቸውን እነግራችኋለን። ተከታዩ መረጃችን ከዚህ ቀደም ሪፖርተር ኢትዮጵያ ዘግቦት የነበረውን የህንፃዎች የቀለም ኮድን የተመለከተ ነው። በብዙዎች ሲተች ከቆየው የህንፃዎች የቀለም ኮድ አዘገጃጀት ጋር ተያይዞ የሪል ስቴት ህንፃዎች ከቀለም ኮድ ውጪ የራሳቸውን ቀለም ማጸደቅ እንዲችሉ መፈቀዱ ተነግሯል። የዜናዎቹን ዝርዝር መረጃ እንደሚከተለው እነግራችኋለን፣ ተከታተሉን። ባለሀብቶችን ኢላማ አድርገው ሙስና ፈጽመዋል የተባሉ የመከላከያ ሰራዊት አባላት ተከሰሱ። በመከላከያ ሚኒስቴር በተለያዩ ክፍለ ጦር ውስጥ ያሉና የለቀቁ የሰራዊት አባላት ባለሀብቶችን ኢላማ በማድረግ አጥንተውና ለይተው በማሳደድ የሙስና ወንጀል ፈጽመዋል የተባሉ 8 ተጠርጣሪዎች ላይ ክስ ተመሰረተ። የወንጀል ህግ አንቀጽ 32 ንዑስ አንቀጽ 1 ሀ 33 እና አዋጅ ቁጥር 881 ህዝባር 2007 አንቀጽ 9 ንዑስ አንቀጽ 2 ድንጋጌዎችን በመተላለፍ ከባድ የሙስና ወንጀል ፈጽመዋል ተብለው ክስ የተመሰረተባቸው መቶ አለቃ ሀጂ ቱሉ፣ ኦፊሰር መንግስቱ በቀለ፣ ሻምበል ሻምበል ከሃሊ፣ አሸናፊ ወልደ ሰማያት፣ ሹምበዛ ፍቃዱ፣ አዲስ አለሙ እንዲሁም ተስፋዬ ለሚ በሌሉበትና ከመከላከያ የለቀቁና በሌሉበት የተከሰሱ ሻለቃ ድጉማ ናቸው። ተከሳሾቹ በቡድን በመደራጀት የማይገባ ብልጽግና ለማግኘትና ለሌላ ሰው ለማስገኘት በማሰብ ሰሌዳ ቁጥር ያለጠፈ የመከላከያ መኪና ይዘው ኦፊሰር መንግስቱ፣ አሸናፊና ሹምበዛ ኮልፌ ቀራኒዮ ክፍለ ከተማ ወረዳ 03 ልዩ ቦታው ስልጤ ሰፈር በሚገኙ ተበዳይ አቶ አብዱል በርናምስ መኖሪያ ቤት መሄዳቸው በክሱ ተጠቅሷል። ግለሰቡ ከቤታቸው እንዲወጡ አድርገው በያዙት የመከላከያ መኪና ውስጥ ካስገቧቸው በኋላ በህገወጥ መንገድ ስኳር፣ ዘይትና መሳሪያ ትሸጣለ እንድንለቅህ 5 ሚሊዮን ብር ክፈል በማለት መደራደራቸውን፣ ነገር ግን ተበዳዩ የተጠየቁትን ያህል ገንዘብ መክፈል እንደማይችሉ ገልጸው 700 ሺህ ብር ለመክፈል ተስማምተው በተለያዩ በኢትዮጵያ ንግድ ባንክና ዳሽን ባንክ በተከፈቱ የቁጠባ ሂሳብ ቁጥሮች ክፍያ መፈጸማቸውን ክሱን የመሰረተው የፌዴራል ጠቅላይ አቃቢ ህግ ክስ ያስረዳል። ተከሳሾቹ በድርጊታቸው በመቀጠል ሀና ማርያም ተብሎ በሚጠራው አካባቢ ነዋሪ የሆኑትን አቶ ሙልጌታ ታደሰን መከታተል ይጀምራሉ። አቶ ሙልጌታ የሚከታተሏቸው ሰዎች እንዳሉ በማወቃቸውና በመስጋታቸው ለላፍቶ ፖሊስ ጣቢያ ሄደው ሁኔታውን እያስታወቁ እያሉ ተከሳሾቹ ተከትሏቸው ወደ ፖሊስ ጣቢያ በመግባት ከደህንነት ነው የመጣ ነው በማለት ተበዳዩን በወንጀል እንደሚፈልጓቸው ገልጸውና አለቃቸው ሻለቃ ድጉማ እየመጣ መሆኑን በመግለጽ እዚያው ፖሊስ ጣቢያ ይቆያሉ። አለቃቸው የተባለው ተከሳሽ እንደደረሰም ተበዳዩ በወንጀል እንደሚፈለጉና ወደ ፌዴራል ፖሊስ ተወስደው እንደሚታሰሩ በመንገር ከፖሊስ ጣቢያ ይዘዋቸው እንደሄዱ ክሱ ያብራራል። ተበዳዩ ይዘውት የነበረን መኪና እንዲወስዱላቸው እህታቸውን ጠርተው ሲመጡ እሷም ወንጀለኛ ነች፣ ትታሰራለች በማለት ሻለቃ ድጉማ በሚያሽከረክሩት የመከላከያ መኪና ውስጥ አሳፍረው ወደ ፌዴራል ፖሊስ ይሄዳሉ። ገነት ሆቴል አካባቢ ሲደርሱ መኪናውን በማቆም ተበዳይ አቶ አብዱልበርን ይህ የህይወት ጉዳይ ነው፣ እህትን እንድንለቃት ከፈለግ 3 ሚሊዮን ብር ክፈል እንዳሏቸው የአቃቤ ህግ ክስ ይገልጻል። ተበዳዩ የተጠየቁትን ያህል ገንዘብ እንደሌላቸው ሲናገሩ 300 ሺህ ብር እንዲከፍሉ ተስማምተው ክፍያውን መፈጸማቸውን አቃቢ ህግ በክሱ ተንትኗል። ተከሳሾቹ ድርጊታቸውን በመቀጠል ተበዳይ ወይዘሮ አዜብ በርሄ ወደ ተባሉ ግለሰብ በመደወል ከጠቅላይ አቃቢ ህግ የሀብት ማስመለስ ቢሮ ነው የደወል ነው ልናነጋግርሽ እንፈልጋለን በማለት ለቦ አካባቢ ካገኟቸው በኋላ ባለቤትሽ ጀነራል ነው፣ ትግራይ በመሄድ እያዋጋ ነው፣ ቤትሽን በተመለከተ እያጣራን ስለሆነ ካርታና አስፈላጊ ሰነዶችን ይዘሽ ነይ በማለት ይዘው እንዲመጡ ማድረጋቸውን ክሱ ይገልጻል። የማስረጃ ሰነዶቹን ከተቀበሏቸው በኋላ እንድንረዳሽ 500 ሺህ ብር ክፈይ ይሏቸዋል። የተጠየቁትን ያህል ገንዘብ መክፈል እንደማይችሉ ገልጸውላቸው 200 ሺህ ብር ለመክፈል ተስማምተው ለጊዜው ይዘውት የነበረውን 15 ሺህ ብር ሰጥተዋቸው ይሄዳሉ። ቀሪውን እንዲከፍሉ እየደወሉ ሲጠይቋቸው ህጋዊ መሆናችሁን እንዴት አውቃለሁ ይሏቸዋል። ከዚያም ሻለቃ ድጉማ ልደታ ቤተክርስቲያን አካባቢ ቀጥሯቸው
የመከላከያ ታርጋ ያለጠፈ ተሽከርካሪ ይዞ በመምጣት የመከላከያ ሰራዊት አባል መሆኑን ገልጾ በሀብት ማስመለስ ስራ ላይ እንደተመደበ በመግለጽ ሴትዮዋን የጠየቋቸው ተከሳሾች ህጋዊ መሆናቸውን ሲገልጽላቸው ሹምበዛና ተስፋዬ ለተባሉት ተከሳሾች 90,000 ብር እንደሰጧቸው አቃቢ ህግ በክሱ አብራርቷል። በአጠቃላይ ተከሳሾቹ በመመሳጠር በፈጸሙት ስልጣንን አላግባብ መገልገል ከባድ ወንጀል ክስ ተከሰው በፌደራል ከፍተኛ ፍርድ ቤት ልደታ ምድብ የሙስና ወንጀሎች ችሎት ግንቦት 22 ቀን 2014 ዓ.ም. ቀርበዋል። የሪል ስቴት ህንጻዎች ከቀለም ኮድ ውጪ የራሳቸውን ቀለም ማጸደቅ እንደሚችሉ ተገለጸ። በአዲስ አበባ ከተማ የሚገኙ ሪል ስቴት ኩባንያዎች ለሚገነቧቸው አፓርትመንቶችና ቪላ ቤቶች የከተማ አስተዳደሩ ከሚያወጣው የቀለም ኮድ ውጪ የራሳቸውን ቀለም በመለየት ማጸደቅ እንደሚችሉ ተገለጸ። የሪል ስቴት ኩባንያዎች ከቤት ህንጻዎች የውጭ ግድግዳ ቀለም በተጨማሪ የጣሪያ ቀለም ወስነው ማጸደቅ እንደሚኖርባቸው ታውቋል። የአዲስ አበባ ከተማ አስተዳደር ለህንጻዎች የቀለም ረቂቅ ስታንዳርድ ለማዘጋጀት በስታዲየም፣ በፒያሳ፣ በለጋሃር፣ በአራት ኪሎ፣ በመርካቶና በመገናኛ አካባቢዎች ዳሰሳ አድርጎ 65% የሚሆኑት የከተማ የህንጻ ቀለም RAL 7000 እስከ 7048 በሚባለው የግራጫ ወይም ግሬ የቀለም ዝርያ ውስጥ እንደሚገኙ አስታውቋል። በዚህ መነሻነት የህንጻ ቀለም ስታንዳርድ ሲዘጋጅ በዚህ ዝርያ ውስጥ ያሉ ቀለሞችና ተመሳሳይነት ያላቸው RAL 9001 እስከ 9003 9006 9007 እና 9010 ቀለሞች ለመጠቀም ማሰቡን እሁድ ግንቦት 21 ቀን 2014 ዓ.ም. ለኪነ ህንጻ ባለሙያዎችና ለዘርፉ ሙያ ማህበራት ገለጻ አድርጓል። ከነዚህ ቀለሞች መካከል ከግራጫ የወጣ ቀለም ያላቸው ክሬም እና ነጣ ያለ ቀለማት የሚባሉት RAL 9001 RAL 9003 RAL 9010 ናቸው። ስለ ስታንዳርዱ ገለጻ ያደረጉት በግንባታ ፍቃድና ቁጥጥር ባለስልጣን የህንጻ መጠቀሚያ ፍቃድ አሰጣጥ ዳይሬክተር አቶ ሄኖክ ረጋሳ እንዳስረዱት የህንጻ ቀለም ስታንዳርዱ በከተማዋ የሚገኙ የመንግስትና የግል ህንጻዎች ላይ በሙሉ ተግባራዊ የሚሆን ቢሆንም ይህ ቀለም የማያካትታቸው የህንጻ አይነቶች ተለይተዋል። በቅርስነት የተመዘገቡ ህንጻዎች፣ ዓለም አቀፍ መለያ ያላቸው ተቋማት ህንጻዎች፣ የባህል ማዕከላት፣ ፋብሪካዎች፣ ማከማቻዎች እንዲሁም የጤና፣ የእምነትና የትምህርት ተቋማት ህንጻዎች ይህ የቀለም ኮድ ተግባራዊ እንደማይደረግባቸው አብራርተዋል። ከነዚህ በተጨማሪ ብዙውን ጊዜ ለህንጻዎቻቸው ተመሳሳይ ቀለም ይጠቀማሉ የተባሉት የሪል ስቴትና የመንግስት የጋራ መኖሪያ ቤት ህንጻዎች በከተማ አስተዳደሩ የሚወሰነው ቀለም አስገዳጅ እንደማይሆንባቸው አቶ ሄኖክ ተናግረዋል። እንደ ዳይሬክተሩ ገለጻ የሪል ስቴት አልሚዎች ለሚገነቧቸው ለአፓርትመንት ህንጻዎችና ለነጠላ ቤቶች በራሳቸው የተለያየ ቀለም በማምጣት በከተማ አስተዳደሩ አጸድቀው መጠቀም ይችላሉ። አቶ ሄኖክ አክለውም የከተማዋን የቀለም ቫራይቲ መጠበቅ ስለሚያስፈልግ እነዚህ ሪል ስቴቶች RAL ዝርያ ውስጥ አይገደቡም ብለዋል። በመንግስት ለሚገነቡ የጋራ ቤቶች ማለትም 20/80 እና 40/60 እንዲሁም ሌሎች ፕሮጀክቶች የራሳቸው ምርጫ እንደሚያጸድቁ አስታውቀዋል። በሚመረጠው የቀለም ስታንዳርድ የሚጠቀሙ የግልና የመንግስት ህንጻዎች ቀለሙ የሚወሰንላቸው ለህንጻቸው የውጭ አካል ሲሆን፣ ሪል ስቴቶችና የጋራ መኖሪያ ቤቶች ግን የጣሪያቸው ቀለምም ተመሳሳይ እንዲሆን ይገደዳሉ። የሪል ስቴት አልሚዎችና የጋራ መኖሪያ ቤት ፕሮጀክቶች እንደ ህንጻ የውጭ ቀለም ሁሉ የጣሪያ ቀለም ምርጫቸውን ወስነው ማጸደቅ ይኖርባቸዋል። በተጨማሪም ስታንዳርዱ እስከ 6 ሜትር ያለ የህንጻ ግንባታ ክፍል በቀለም ሳይገደብ አርክቴክቱ የፈለገውን ቁስ ወይም ቀለም እንዲጠቀም እንደሚፈቅድ አቶ ሄኖክ አስረድተዋል። ይህ ገለጻ የተደረገላቸው ባለሙያዎችና የሙያ ማህበራት ተወካዮች የቀለም ስታንዳርድ መዘጋጀቱ ላይ ስምምነት እንዳላቸው ቢገልጹም በከተማ አስተዳደሩ የህንጻ ቀለም ምርጫና ረቂቅ ስታንዳርዱ በተዘጋጀበት ሂደት ላይ ጥያቄዎች አንስተዋል። በተሳታፊዎቹ ከተነሱ ጥያቄዎች መካከል ጎልቶ የወጣው ከተማዋ እንዲኖራት የሚፈለገውን ገጽታና አካላዊ አቀማመጥ ከተለያዩ ዘርፎች አንጻር ወይም መልታይ ዲሲፕሊነሪ የሚያስቀምጠው የከተማ ንድፍ ወይም አርባን ዲዛይን ሳይዘጋጅ ከዚህ ውስጥ ነጠላ የሆነ የቀለም ስታንዳርድ የመዘጋጀቱ ጉዳይ ነው።
የኢትዮጵያ አርክቴክቶች ማህበር ፕሬዝዳንት አቶ አማኑኤል ተሾመ አዲስ አበባ የሃይነት የቀለም ኮድ ሲወጣላት አላማው ምንድነው የሚለው ከስትራክቸር ፕላን የሚቀዳ መሆን አለበት ብለው በዚህ መሰረት የወጡ የሌሎች ዘርፎችም ስታንዳርዶች በተቀናጀ መንገድ ለተመሳሳይ አላማ መስራት እንዳለባቸው ገልጸዋል። በተደረገው ገለጻ ላይም የቀለም ስታንዳርዱ ሲዘጋጅ ከሌሎች የከተማ ንድፍ ማስፈጸሚያ ስታንዳርዶች ጋር በመሆን ምን አላማን ለማሳካት እንደታሰበ እንዳልተገለጸ ተናግረዋል። አቶ ተሾመ ኢጆ የተባሉ አርክቴክትና የአርበን ዲዛይን ባለሙያም ሐሳቡን ተጋርተው የከተማ ንድፍ ሳይኖር የቀለም ስታንዳርድን ማስፈጸም አስቸጋሪ እንደሚሆን ገልጸዋል። ይህንን ሲያስረዱ ስለ አንድ ቀለም ህንጻ ነው ያወራን ያለ ነው። ህንጻዎቹ ተሰባስበው ይህንን ምስል ሊሰጡን ይገባል የሚለው አልተቀመጠም። ይህ የሚመጣው ከከተማ ንድፍ ነው። የከተማ ንድፍ ሲዘጋጅ ፓተርን ቡክና ዲዛይን ብሪፍ ይኖራል። ከነዚህ ውስጥ ቀለም ይገኛል። ይህም ቢሆን ሁሉም ቦታ አንድ አይነት አይሆንም። አንድ ቦታ ከአንዱ ቦታ ይለያያል ብለዋል። የኢትዮጵያ የከተማ ፕላነሮች ማህበርን ወክለው የተገኙት አቶ ሮቤል የሽዋስም በብዙ ሀገሮች የቀለም ኮድ የከተማ ንድፍ ላይ አባሪ ገጽ ሆኖ እንደሚወጣ በመጥቀስ የቀለም ኮድ ከከተማ ንድፍ ሊለይ እንደማይችል ተናግረዋል። ከተማ ውስጥ ያሉ የተለያዩ ዘርፎች የየራሳቸው ስታንዳርድ እያወጡ እንደሚንቀሳቀሱ የጠቆሙት አቶ ሮቤል ይህም ከተማዋ ወጥ የሆነ ገጽታ እንድትላበስ እንዳደረጋት አብራርተዋል። ይህ ወጥ ገጽታ በቀለም ብቻ ስለማይመጣ ሁሉም ዘርፎች እየቀዱ እንዲጠቀሙበት የሚያስችል ገዢ ስርዓት ወይም ኮምፕሬሄንሲቭ አርበን ፕላኒንግ ሲስተም መተግበር እንዳለበት ገልጸዋል። በመድረኩ ላይ ስለ ከተማዋ ህንጻዎችና የቀለም ስታንዳርድ ጽሑፍ ያቀረቡት የአዲስ አበባ ዩኒቨርሲቲ የኪነ ህንጻና ከተማ የትምህርት ክፍል መምህር አቶ ዳዊት በንቲ በበኩላቸው የከተማ ህንጻዎች ቀለም የከተማ ንድፍ ምንነትና ውጤታማነት ላይ በንጽጽር አነስተኛ ተጽዕኖ ካላቸው ዝርዝሮች ውስጥ የሚመደብ መሆኑን አስረድተዋል። ቀለም ምንጩ የሆነ የእይታ ረብሻ አዲስ አበባ ውስጥ ማግኘት አልቻልኩም ብለው ቀለምን ነጥሎ ከማየት ይልቅ ስለ ከተማ ንድፍ መነጋገር የተሻለ እንደሆነ ተናግረዋል። ከአዲስ አበባ ፕላንና ልማት ኮሚሽን የመጡት አቶ ግፋው ሐሰን ለባለሙያዎቹ አስተያየት ምላሽ ሲሰጡ ቀለም በራሱ ተነጥሎ አንድ ሆኖ የሚወጣበት አግባብ የለም፣ በተጻፉ ህጎች የተቀመጠው የከተማ ንድፍ አካል ሆኖ ነው ብለዋል። እንዲህ አይነት አስተያየቶች እየተነሱ ያሉት የከተማ ንድፍ መመሪያው ስላልጸደቀ መሆኑን የጠቀሱት አቶ ግፋው የከተማ ንድፍ ደንብ በቅርቡ ጸድቆ መመሪያው እንደሚወጣ አስረድተዋል። የግንባታ ፍቃድና ቁጥጥር ባለስልጣን ዋና ዳይሬክተር ኢንጂነር ስጦታ አካሉ የቀለም ስታንዳርድ አፈጻጸም ከከተማ ንድፍ የተለየ እንደማይሆን በመግለጽ በቀጣይ የመሰረተ ልማት፣ የድምጽ ብክለት፣ የአረንጓዴ ስፍራዎችና ሌሎችም ስታንዳርዶች እንደሚዘጋጁ ተናግረዋል። ውድ የኢትዮጵያ ሪፖርተር ተከታታዮቻችን፣ አዳዲስ የሆኑና ከዋና ምንጮች የሚገኙ መረጃዎችን ዘውትር ወደ እናንተ ይዘን መቅረብ እንቀጥላለን። የዩቲዩብ ቻናላችን ቤተሰብ በመሆንና የኖቲፊኬሽን በተኑን በመጫን መረጃዎቹ ቀድሞ እንዲደርሶት ያድርጉ፣ ለሌሎችም ያጋሩ።